ከማን ጋር ነው የምትውለው ነው ጥያቄው ወንድሜ? ከማን ጋር ነው እየዋልሽ ያለሽው ነው ጥያቄው እህቴ? ማሰብ ያለብህ ምኑ ጋር ነው ቆምኩት? ተራራ ፀሐይ ላይ ቆመ ፀሐይ መታኝ ከምትል ትና ላይ መቆም ዶፍ ዝናብ ውስጥ የሄድክ ዝናብ ቀጠቀጠኝ። እኔ ምን ላድርግ እንዴ? ምርጫ እኮ ነው። ከማን ጋር ነው የምትውለው? ከሚቀጠቅጡ ሰዎች ጋር ነው የምትውለው? ምንም አላማ ከሌለው ሰው ጋር ከዋልክ፣ ሰዎች ከማይወዱት ሰው ጋር ከዋልክ ይመጣና ሰዎች እንደማይወዱ ሊነግር ይፈልጋል። መስታወት ፊት ስትቆም እህትህን ነው እንደምታየው ወንድሜ? መስታወት ፊት ስትቆሚ አያትሽን ነው እንደምታየው እህቴ? ቆሽሸ ከቆምክ የቆሸሽከውን ራስህን ታያለህ። ዝንጥ ብለህ መስታወት ፊት ከቆምክ የዘንጥከውን አንተን ታያለህ። ጓደኛ መስታወት ነው ሲባል ሰምተሻል እህቴ? የቆሸሸ ጓደኛ ጋር የምትውል ከሆነ ቆሻሻህን ነው አንጸባርቆ የሚያሳይህ። ያንተን አለመቻል፣ መውደቅን፣ መዝረክረክን፣ ጥፋትህን ነው አንጸባርቆ የሚያቀርብልህ። የቻለ ጓደኛ፣ ጎበዝ፣ ተስፈኛ፣ ተራማጅ፣ የሚጥር ጓደኛ ጋር ከሆንክ ተስፋህን፣ እርምጃህን፣ ችሎታህን አንጸባርቆ ያሳያል። ከማን ጋር ነው የምትውለው? ከማን ጋር ነው የምትውለው?